ትንሹ ነኝ። ዛሬም ደግሞ በሌላ ነገር መጥቻለሁ። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ጋ እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም አሁን ሁላችሁም በያላችሁበት ሰላም እንደሆናችሁ ምንም አልጠራጠርም። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ውድ ሀገሬ ልጆች ዛሬም መጥቻለሁ በጣም ቆንጆ የሆነ ለጤና ተስማሚ የሆነ ለዳይት ብትሉ ለጤና ብትሉ በጣም ቆንጆ የሆነ ነገር ይዤላችሁ መጥቻለሁ። በጣም የሚጣፍጥ እየጣፈጣችሁት እየወደዳችሁት የምትበሉትን ነገር ይዤላችሁ መጥቻለሁ። እንደምታዩት ሁሉን ነገር አዘገጃጅቻለሁ። ወደ ዝግጅቱ እንሄዳለን። ከዛ በፊት ግን ለምታረጉልኝ ሰፖርት ሁሉ እጅግ አርጌ ጅግ አርጌ በጣም አመሰግናለሁ። ለምታረጉልኝ ሰፖርት፣ ለምታረጉልኝ ሼር፣ ላይክ፣ ሰብስክራይብ ሁሉ እጅግ አርጌ በጣም አመሰግናለሁ። ዝቅ በማለት ውድ ያገሬ ልጆች ትብብራችሁ አሁንም አይለይ። ሼር ሰብስክራይብ በማድረግ ተባበሩኝ። አሁንም ውድ ያገሬ ልጆች ስለምትከታተሉኝም እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር ይስጣችሁ። እዚህ ያደረሳችሁኝ እናንተ ናችሁ። አሁንም ትብብራችሁ አይለየኝ። ሰላማችሁ በያላችሁበት ብዝት ይበልልኝ። ወደ ስራው እንሄዳለን ማለት ነው። እዚህ ጋር እንደምታዩት በናና፣ ይሄ በናና ኖርማል በናናው ሳይሆን ይሄ እንትኑ የሚጠበሰው በናና አለ። እሱን ገዝቼ እንደዚህ በቀጫጭኑ ማለት ነው ጠብሼው ነው ማለት ነው። ይሄ ተጠብሶ ነው እንደምታየው። ትንሽዬ ዘይት አድርጌ በኦሊቭ አድርጌ ጠብሼው ነው ማለት ነው። ይሄን ማለት ነው ዘይት ሳይበዛበት በትንሹ። እኔ ዘይት ብዙ አፍቃሪ አይደለሁም። እዚህ ጋር እንደምታየው ቀይ ስር አለኝ። ቀቅዬው ልጬው አጥቤ ከታትፌ አዘጋጅቼዋለሁ ማለት ነው። እዚህ ጋር ደግሞ ሶያ እዚህ ጋር ትንሽዬ ሶያ አለችኝ። የሚታያችሁ ከሆነ ሶያ አለን፣ ትንሽዬ ሶያ። እዚህ ጋር ደግሞ የተጠበሰ ሽንኩርት ማለት ነው። የተጠበሰ ሽንኩርት እርግጠኛ ነኝ ሁላችሁም ታውቃላችሁ ብዬ ተስፋ አደርጋለሁ። በጣም ነው የሚጣፍጠው። በጣም ቆንጆ ነው። ምርጥ ነው። በጣም የተጠበሰ ሽንኩርት ነው። ቀይ ሽንኩርት የተጠበሰ ማለት ነው። ተዘጋጅቶ እንደዚህ ይሸጣል። ካገኛችሁ በሱፐርማርኬት ውስጥ አይጠፋም። በጣም ነው የሚጣፍጠው። እውነቴን ነው የምነግራችሁ። በተለይ ሰላጣ ላይ አድርጋችሁ ስትበሉ እጅግ በጣም እየጣፈጣችሁት የምትበሉት ማለት ነው። በጣም ቆንጆ ነገር ነው። ቀይ ሽንኩርቱን እዚህ ጋር ደግሞ ማር አለኝ። ማር ደግሞ ኦርጋኒክ ማር ነው እኔ የምገዛው። ይሄ ኦርጋኒክ ነው፣ ኦርጋኒክ ነው የምገዛ። በጣም ቆንጆ ነው። በጣም አሪፍ ማር ነው። በዚህ ነው የምጠቀመው። እዚህ ጋር ደግሞ እንደምታዩት ኦሊቭ ኦይል አለኝ ማለት ነው። ኦይል ኦሊቭ፣ ቆንጆ ለሰላጣ የሚሆን ኦይል ኦሊቭ ቢኖረን ይመረጣል። ይሄ እሱ ነው። እዚህ ጋር ደግሞ እንደምታዩት እንግዲህ ቦሎቄ፣ ብራውን ቦሎቄ ነው ይሄ ማለት ነው። ብራውኑ ቦሎቄ ቀቅዬው ነው እኔ ማለት ነው። ቀቅዬው እኔ እንደዚህ አድርጌ የምጠቀመው። ይሄ ዱባ ነው፣ ዱባ እዚህ ጋር ደግሞ ብሮኮሊ እንደምታየው ይሄ ብሮኮሊ ነው ማለት ነው። እዚህ ጋር ደግሞ አተር አለን ማለት ነው። በጣም አሪፍ ነው፣ ቆንጆ ነው። ውድ ሀገሬ ልጆች ተሞክሩት። እኔ ሞክሬ አይቼው ነው ወደ እናንተ ያመጣሁት። በጣም ነው እጅግ በጣም ይጣፍጣል። ለዛ ነው ብትሞክሩት ደስ ይለኛል። ውድ ሀገሬ ልጆች ይሄውን እንደዚህ አድርጌ አደባልቄ እበላለሁ ማለት ነው። በጣም ቆንጆ ነው፣ እንበላለን። አሪፍ ነው። ውድ ሀገሬ ልጆች ቆንጆ ነው፣ ትወዱታላችሁ። እዚህ ጋር ደግሞ እንዳለ ቤጅ ተብሎ አለ። ሁሉንም ጨምረዋለሁ። ብሮኮሊውም ምን አደረግኩት እኔ አላበስለውም ማለት ነው። ብሮኮሊውን ጀስት የሆነ ግማሽ ብርጭቆ የሚሆን ውሃ ጨምርበትና በእንፋሎት ብቻ እንዲገንፈል እንዲል ነው ማረገው እንጂ አላበስለውም ማለት ነው። አሁን ይህንን ስታዩት ይሄ አልበሰለም። አያችሁት? አያችሁት? ብዙ አልበሰለም ማለት ነው። ለምን? ቪታሚኑ እንዲኖረን ነው የምንፈልገው እና ብዙ አላበስለውም እኔ። አያችሁት? ይሁት አላበሰልኩትም፣ ጥሬ ነው።
ብዙ አላበስለውም ገንፈል ነው ማረገው ማለት ነው። ለምን ብዙ ጊዜኛ በሀገራችን ቬጀተብልም ሆነ ስጋም ሆነ ሁሉ ቪታሚኑ እስካል ሙትት እስከሚል ነው የምናበስለው እና መሆን የለበትም። ለምን ቪታሚን ከሌለው ምንም ጥቅም የለውም። ልንመላ ሆዳችን ልሙላ ካልሆነ እንጂ ምንም የሚጠቅመን ነገር የለውም ማለት ነው። ባናበስለው መልካም ነው። እንደዚህ ይሄው አተሩም ራሱ አያችሁት፣ ይሄ አተሩ እሸት አተር ነው ማለት ነው። አተሩን እኔ አላበሰልኩትም አልጠበስኩትም፣ በጥሬው ማለት ነው። እንደምታዩ በጥሬው ነው እየከተትኩት ያለሁት ማለት ነው። ቦሎቄውንም እንደዛው ቀቅየዋለሁ፣ ግን ብዙ አልበሰለም። አባችሁ ብዙ አልበሰለም። አያችሁ አያችሁት፣ እንደዚህ ሳረገው ራሱ ይዩት፣ አያችሁት። ለምን ቪታሚን መሞት የለበትም ማለት ነው። ገባችሁ? ቪታሚኑ ከሞተ በኋላ ለእኛ ጥቅም አይሰጠንም። ምንም ወዳችን ልንሞላ ካልሆነ በስተቀር ምንም ይሰጠን እንትን የለውም ማለት ነው። ይሄው ዱባውም እንደዛ ነው ማለት ነው። ሁሉን ነገር ባናበስለው መልካም ይመስለኛል። ሁሉንም በአንድ ሳህን እንደዚህ ካደባለቅን በኋላ ማለት ነው ምን እናደርገዋለን? በናናውንም እንጨምረዋለን ማለት ነው። በናናውንም እየጨመርኩ ነው፣ ይቅርታ ውዶቼ። በናናውን እንጨምረዋለን። እንደምታዩት በናናውን ጨምሬዋለሁ። በናናው እንዳለ እዚህ ጋር ተጨምሯል ማለት ነው። አደባለቀዋለሁ ማለት ነው። ያችሁት ለከለሩ ራሱ ያምራል፣ ሲበላም ይጣፍጣል ማለት ነው። ይሄ ራሱ አንድ የቻለ ራሱን የቻለ ምግብ ማለት ነው። ገባችሁ? ይሄ አልበሰለም፣ ጥሬውን ነው በቃ፣ ግማሽ ጥሬ ነው ያረኩት ማለት ነው። እንደዚህ አድርገን አንድ ላይ አልደባልቀን እንበለዋለን ማለት ነው። በጣም እየጣፈጣችሁት የምትበሉት ነገር ነው። ቆንጆ ነው፣ ሞክሩት። አሁን ሽንኩርቱን እጨምራለሁ። ይሄ የተጠበሰው ሽንኩርት ነው። ራሱን የቻለ ሽንኩርቱ ራሱ ማርማር ነው የሚለው ማለት ነው። ጨምረው ማለት ነው። እንደዚህ አድርገን ከዛ እናደባልቀዋለን። ይሄኛውም መደባለቅ አለበት። ሽንኩርቱን እያያችሁ ጨምሮት በጣም ነው የሚያጣፍጥላቸው። አይጎዳም፣ በጣም አሪፍ ነው። ቆንጆ ነገር ነው። እንደዚህ አድርጋችሁ ራሱን የቻለ ይሄ እንደዚህ ወይ ምሳ ወይ ራት እንደዚህ መብላት ትችላላችሁ ማለት ነው። እንደዚህ የተደባለቀ ማለት ነው። ወይ ምሳ ወይ ራት መበላት ይቻላል ማለት ነው። አያችሁ፣ እንደምታዩት በጣም ነው የሚያምረው። እንደዚህ አድርጌ ከፈለጋችሁ ምሳ ብቻችሁን አሁን ሶያ ትንሽ እየጨምራለሁ ማለት ነው። ያንሰኛል በጣም በትንሹ ነው ሶያ ያደረኩት። ትንሽዬ ሶያ ጨምርበታለሁ ማለት ነው። ያችሁት ሶያ እየጨምርበታለሁ። ሶያው አያችሁ፣ ሶያ እየጨመርኩ ነው። ሶያ በጣም ነው የሚያጣፍጠው። እናደርጋለን በጣም ነው የሚጣፍጠው። ውድ የሀገሬ ልጆች በጣም ጣፋጭ ነገር ነው። በጣም ነው የምትወዱት። እውነቴን ነው። ሁሉም ጠቃሚ ናቸው። ያቸው ከዛ ምን አደርጋለሁ? ማሩ ማለት ነው። ማር አላበዛም፣ ትንሽዬ ነው ማረከው። ከፈለጋችሁ በማንኪያ በዚህ ማንኪያ እያችሁት አንድ የሾርባ ማንኪያ ማለት ነው። ማር እንጨምራለን ማለት ነው። ሁለት የሾርባ ማንኪያ ጨመርኩ ማለት ነው። እኔ ያችሁት እንደዚህ አድርገን በጣም ነው የሚጣፍጠው። ሞክሩትና እዩት፣ ከዛ ትወዱታላችሁ ማለት ነው። ከዛ ሳይ
ሲበዛ ትንሽዬ ጨው መጣም ነው የሚጣፍጠው። እናቴን እንደዚህ ስታዩት ማጣፈጥ ይመስላል፣ ግን በጣም ነው የሚጣፍጠው። ውድ ያገር ልጆች ማለት ነው። አርገን ከዛ ዘይት ብዙም አላረግም፣ በትንሹ እናደርጋለን። ውድ ተመልካቾች ከወደዳችሁት እንግዲህ ሼር፣ ሰብስክራይብ፣ ላይክ አድርጉት። ይሄን ይመስላል ማለት ነው። ስለተከታተላችሁኝ እጅግ አድርጌ በጣም አመሰግናለሁ። ውድ ያገሬ ልጆች ይሄን ይመስላል። በሚቀጥለው እስከምንገናኝ ሰላማችሁ ይብዛልኝ። ባይ ባይ።